ሰላም ሰላም ውዴ ኢንስፓየር ኢትዮጵያ ቤተሰቦች እንደምን ቆያችሁን? ኢንስፓየር ኢትዮጵያዎች በተለመደው ሰዓታችን ወደ እናንተ መተናል። ዞትር ማክሰኞ ከጧቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዞትር አሙስ ከጧቱ 2 ሰዓት እስከ 3 ሰዓት ወደ እናንተ እንደርሳለን። ከፕሮግራሙ ጋር አብራናችሁ ምቆየውን የቃል ኪዳን ተፈራ እኔም ዳንኤል ራጆ ነኝ። ወደ ፕሮግራማችን እንግባ። ዳኒ እንዴት ነህ? እኔ በጣም ደህና ነኝ። ደስ የሚል ጠዋት ነበረ። ደስ የሚል ዝግጅት ተዘጋጅተን እንግዲህ ወደዚህ ፕሮግራም መተናል። አሪፍ ጊዜ ነበረ። ከማክሰኞ በኋላ ሁለት ቀኖች ናቸው የሚባለው። ሁለት ቀናቶች ማክሰኞንና ሮብን፣ ያው ሶስተኛው ቀን ያው ዛሬ ተጀመረ። ስለዚህ በጣም ምርጥ ነበሩ። ለዚህም ፕሮግራም እየተዘጋጀን ነበረ። ባለፈውም ቃል በገባ ነው መሰረት ባለፈው ያነሳ ነው ምን ነበር ቃል? ባለፈው ያነሳ ነው ስለ ቃላቶች ነው። ስለ ራሳችን የምናወጣቸው ቃላቶች ምን ያህል ተጽዕኖ አላቸው ስለሚል ጉዳይ እያወራ ነበር። አዎ፣ ዛሬ ደግሞ የምናነሳው ለሰዎች የምንናገራቸው ቃላቶች ሰዎች ላይ ምን ሊፈጥሩ ይችላሉ፣ ሰዎች ለእኛ የሚናገሩትን ቃላቶች እኛ ላይ ምን ሊፈጥሩ ይችላሉ፣ ከዛ በተጨማሪ ደግሞ ዛሬ ቆንጆ ደግሞ ጠቃሚ የሆነች አንድ ቲፕ እናስቀምጣለን፣ ወይም አንድ ስጦታ ትሮናላለች ማለት ነው። ስለዚህ ወደዛ ከመሄዳችን በፊት ዛሬ ስላለው ነገር በደንብ እናነሳለን። ያው ዛሬ በምን ጀምር? በምስጋና ሁሌ ትረሻለሽ አንቺ። አረ ሁሌ እኔ ነኝ ማስታውሰው። ጨርስ ብለሽ እሺ። ያው ካለኝ ልምድ አንጻር ትረሻለሽ። ዛሬ እንግዲህ ካስታውሽ ጥሩ ነው። ስለዚህ ስለ ምስጋና ትንሽ ነካ ነካ አድርገን እናልፋለን። ምስጋና ትልቅ ኃይል አለው። ባናመሰግን እዚህ ማንቀመጥም። ያለን ነገር የኖረን በማመስገናችን ነውና ሁላችንም እናመስግን። የጎደለን ነገርን ብናይ ሁላችንም እንከፋበት ነገር ይኖራል። ያጣነውን ነገር ማየት ብንፈልግ ብዙ ያጣነውን ነገር ልናገኝ እንችላለን። ሰው የፈለገውን ነገር ማየት ይችላል። ከመረጥን ግን መምረጥ ከቻለን ምርጫ ካለን አንድ እንደውም አባባል አለ፣ ህይወት ማለት በመና በሞ መሃል ነች ይላል። መ ማለት መወለድ፣ ሞት ማለት ያው ሞ ማለት ደግሞ ሞት ነው። በመሃል ምን የምትባል ቃል አለች። ያቺ ምርጫ ነች። ስለዚህ ምርጫችን የኛ ነው። በመወለድና በመሞት መሃል ያለው ምርጫ የኛ ነው። ስለዚህ ያንን ምርጫ እንደፈለግን መምረጥ እንችላለን። ምን አለ ያለኝን ማየት ብመርጥ፣ ምን አለ ባለኝ ብደሰት። ምክንያቱም ህይወት ዞሮ ዞሮ ተወለድን ሞትን የተሰጠን እድል አለ። እዚህ ምድር ላይ ስንመጣ ስንወለድ ወይ ስንፈጠር የተሰጠን እድል አለ። ያ እድል ደግሞ የፈለግነው እንድንመርጥ ምርጫ ነው። ስለዚህ ያንን ምርጫችን ያለንን ከሆነ ደስ የሚል ህይወት መኖር እንችላለን። ስለዚህ ምስጋና ትልቅ ኃይል አለው። ደግሞ ደስ የሚለው ፓርት አንድ ሰው ሲያመሰግን የበለጠ በረከት እየተጨመረለት የበለጠ እያደገ ይመጣል። የበለጠ የሚያመሰግንበት ነገር እየበዛ ይመጣል። ክፍተቱንም ካየ ልክ እንደዛው ያው እንደ ቃል ሳያመሰግን የሚጀምር ወይስ ስለ ምስጋና ሳያወራ? እሺ፣ አይ ይስተካከል። ስለ ምስጋና ሳያወራ የሚጀምር ከሆነ ጥሩ አይመጣም ማለት ነው። ስለዚህ እውነት ለመናገር ሁለታችንም እንግዲህ አመስግነን ነው የምንመጣው። ከማመስገን ትልቅ በረከት ይገኛል። ሁላችንም ማመስገን አለብን። ያለንን ነገር አይተን ስንነሳ ብዙ ነገር ይሞላልናል። ያው አድማጭም እያመሰገንን ስንመጣ ብዙ አድማጮችን አፍርተናል። ስለዚህ ማመስገን ትልቅ ኃይል አለው። እጅግ በጣም ስናመሰግን ሁል ጊዜም እንደምንለው ካሉን በረከቶች ላይ ሌሎች በረከቶች እንጨምራለን። ላለው ይጨመርለታል፣ ለሌሉም ደግሞ ያው ካለው ላይ ይወሰድበታል ነው። እና እንግዲህ በማመስገን በረከቶቻችን እየጨመርን ደስታችንን እየጨመርን ምርጫችንን ማስተካከል እንችላለን ማለት ነው። እና ወደ ዛሬው ሀሳብ እንግባ። እሺ፣ እንግዲህ ዳኒ እንዳልከው ዛሬ የምናወራው ሰዎች እኛን በባለፈው ሳምንት እኛ ራሳችን ስለ ራሳችን በምንናገራቸው ቃላቶች ምን ያህል ህይወታችንን ተጽዕኖ ውስጥ እንከተዋለን የሚል ነበረ። አሁን ደግሞ እኛ ለሰዎች በምንነግራቸው ቃላት ወይም ደግሞ ሰዎች ለእኛ በሚነግሩን ቃላቶች ምን አይነት ህይወታችንን ምን ውስጥ ይከተናል የሚለውን ነገር ነው ዛሬ የምናነሳው። ምን አይነት ተጽዕኖ አለው ለሰዎች የምናገራቸው እያንዳንዱ ቃላት ምን አይነት ተጽዕኖ አላቸው፣ ለእኛ የሚነገሩን ቃላቶች ደግሞ ምን አይነት ተጽዕኖ አላቸው ስለሚለው ርዕስ ነው የምናወራው እንግዲህ ዛሬ በሰፊው። እሺ፣
ምን ይመስልሻል? አንቺ ትጀምሪው ነው ልጀምሩ? ይቻላል። አንቺ ጀምሪስት? ትጀምራለሽ ነው ልጀምሩ? እየተገባበ አንቺ ዘሽልኝ ያጣ እንዴ እንዴ እንም እሺ ሰዓት ለሚያዝ ነው ምን አልተዘጋጀሽም እንዴ ሰዓት ለሚያዝ አውቀሽ ምትከባበኝ እኔ በደንብ ስለተዘጋጀው እንግዲህ አቀርባለሁ አሳጣውሽ ማለት ስለዚህ ሁሌ እንደዚህ ነው እሺ ቂም ይዘሽ ደግሞ እንግዲህ መዘጋጀት ነው ቂም ካሽ በስራ ማወጣት ነው አንዳንዴ እሺ ተናገረኝ ሰው ካልሽ በስራ ማወጣት አይደል በስራ ሰርቶ እንደኛ ተዘጋጅቶ መምጣት አሳያለሁ ስለዚህ አሁን አታሳይኝም የለሽም ቢስ ስለዚህ እንቀጥል ወደ ቁም ነገሩ ስንገባ ስለ ቃላት ነው የምናወራውና ሰዎች ለኛ የሚናገሩን ቃላት እኛም ለሰዎች የምንናገራቸው ቃላት በጣም ወሳኝ ናቸው ለኛ ትንሽ ብለን የምንሰነዝራቸው ቃላት ምላስ ምንድነው አጥንት የላትም ግን አጥንት ሰብራለች ይባላል እና አጥንትም ደግሞ ታለመልማለች ከተጠቀምንባት ስለዚህ ከምን ልጀምር መሰለሽ ቃል ብዙ ጊዜ ማዘር እንደዛ አይነት ታሪኮች ታጫውተኛለች ወይ እናቴ ማለት ነውና ስታጫውተኝ አንዴ እኛ አካባቢ ነው አለች ያው ለታሪኩ ይሁን እነሱ አካባቢ የምር ይሁን ጥናት ውስጥ እንከተዋለን ያጫወተችን ታሪክ ግን በጣም ነው የገረመኝ ሁለት ሰዎች ናቸው አንደኛው ካንደኛው ብር ይበደርና መክፈል ይከብዳል ከዛ አልሰጥም ይላል ለተበደረው ለአበዳሪው አልመልስም ይላል ቢጠይቀው ቢያስጠይቀው ቢለምነው ቢያስለምነው አልመልሳለ አራተው መልስልኝ አልመልስም የለኝም ድርቅ የለኝም ማለት ምን ያድርገው አብሮ አደግ ነው ምንም ሊያደርገው አልቻለም ስለዚህ ያው መጥፎ ቢሆንም መበቀል አለብኝ ብሎ ተነሳ እዛ ምንድነው ያረገው የተበቀለው በመጥፎ ነገር ወይ በመግደል ሳይሆን ግን በሌላ ማርኛ በመግደል ብለን ማሰብ እንችላለን ምንድነው ያደረገው ጣዋት ይጠብቀውና ዛሬ ምን ሆነ ነው ከሳ ኪሏል የተበደረውን ሰው ማለት ነው ረኔል ከሶም ይሏል አረከስታል ምን ነው የቀነስከ ነው በነጋታው የሚያገኘው ዛሬ ምን ሆነ ነው አመድ ነፋብክ ይላል ሰውዮ ጥያቄውስ መግባት ጀመረ እንዴ የምር እንደዚህ እየተለወጥኩ ነው እንዴ ይላል በነጋታው ያገኘውና አረ ያለክ ነው ታም አሞ ነው ምን ሆነ ነው ያመመ ነው ይላል በነጋታው እንደዚህ ሲለው አንዴ ጠቆርኩ አንዴ ከሳ አንዴ ያለክ ሲለው ሰውዮ ሐሳብ ያዘው ጭንቀት በጭንቀት ያ ተበዳሪ ማለት ነው ብሩን ቢመልስ ይሻለው ነበር ጧት እየጠበቀ ነው የሚለው ማታ ሲገባ ነው የሚለው ሲያጣደፈው መጨረሻ ላይ ሰውየው እየከሳ እየጠቆረ መምጣት ጀመረ ማለት ነው እና በቃላት ብቻ ሰውየውን ማቆማሸሽ ቻለና ብድሩን መለሰ ነው የሚባለው ያው ተበቀለ ያው በቀልም ባናበረታታም ሰውየው ግን እንደዛ ማድረጉን ቀጠለ እና ያው ምን ወዳቸውን ሰዎች ባለማወቅ ልንሰብር እንችላለን ልክ እንደዚህ በማወቅ ብቻ ሳይሆን ራሳችንንም ልንሰብር እንችላለን እኔ እኮ ሰነፍኩ እኔ እኮ አለኩ ጧት ስነሳ አረ በቃ እንደዚህ ሆኛለሁ እኮ ብለን ስናማረር ያ ማማረራችን እኛን እየሰበረን ነው ቃል መቼስ ከራስሽ ብርስ ካልተበደርሽ ድረስ መክፈል አልከበደንም አይደል ለራሳችን ስለዚህ ለምን ራሳችንን ንቀሳለን የባለፈው ራሳችን ነበር ራሳችንን አንቀስ ራሳችንን አበረታታ ሰው እንግዲህ የተበደረው ሰው አልመልስ ሲለው ነው እንደዚህ የሚያደርገው ከራሳችን ተበድረን አልመልስ አላል ራሳችንን ምን ንቀሰው በተደጋጋሚ አግባብ ነው ብዬ አላስብም ስለዚህ ለራሳችን ደግሞ አበረታታት በጣም ወሳኝ ነው ከራሳችን አልፈን ደግሞ ለሰዎች ምንሰጣቸው ቃላቶች ተመልሰው ደግሞ እኛም በሰጠው ነው ልክ ይሰጠናልና ለነዛም ሰዎች ቀላል አይደለም እናት ለልጆቿ ሊሆን ይችላል አባት ለልጁ ወንድም ለህቱ ጓደኛ ለሚወደው ጓደኛ ሊሆን ይችላል መልካም ነገር ያደረገ መስሎት መጥፎ ፓርቱን ብዙ ጊዜ የሚያነሳበት ከሆነ ብዙ ጊዜ ይሄን ነገር አይሆንም ይሄን ነገር አትችልም ሰነፍ እንደዚህ አጣክ አንተ መሽ ነው እንደዚህ የምትቀየረው መሽ ነው እንደዚህ የምትሆነው እነዚህ ነገሮች የበለጠ እየሰበሩ ይመጣሉ ብዙ ጊዜ የኛ እንደ ባህል የለመድነው ነገር በተለይ ልጆች ላይ የተለመደው ነገር ስህተቶቹን አሳደን እንፈልግና ስህተቶቹን መናገር ነው
ይሄ ነገር ትክክል አይደለም። ምን ሆነ ነው ትምርት ላይ እንደዚህ ሰነፈውንኩ? እንደዚህ ለምንድነው ትክክል ማሰራው? ለምን ሰነፈውንኩ? ለምን ድርየውንኩ? ለምን እንደዚህ ሆንኩ? ለምን እንደዚህ ሆንኩ? ብዙ ጊዜ መጥፎቹ ነገሮች ነው ደጋግመን እናነሳቸውና እነዛን ነገሮች ደጋግመን ማንሳት አብዛኛው ህዝብ የሚቀበለው የሚመስለንም ምንድነው ያ ሰው ሲነሳበት ለመቀየር የሚነሳሳ ነው። ነገር ግን ከዛ በላይ የምር እንደዛ ነኝ እንዴ? እኔ አልችልም እንዴ? እኔ ሰነፍ ነኝ እንዴ? እኔ አይገባኝም ማለት ነው እንዴ? እኔ እንደዚህ ከስቻለሁ እንዴ? ከቅጥነትም አንጻር ሊሆን ይችላል። አረ ምግብ ብላ ምን ሆነ ነው ያለክ ነው? አሁን አንድ እናት ከመሳሳት ትላለች አይደል? ምን ሆነ ነው ያለክ ነው? አረ አለክ የኔ ልጅ ብላ አለክ። ግን እሱ ውስጥ ይገባና የባስ ያለቀ ይላል። የኔ ልጅ ጠንካራ መሆን ከፈለክ ብላ፣ ጠንካራነት ማግኘት ከፈለክ ሰውነት ደግሞ ሲያምር ደስ አይልም? እንደዚህ አይነት ነገሮችን ቃላቶቹ ትናንሽ ቃላቶች ለውጣላቸው ለሰዎችም እንጠቀማቸው። ያው ከመሳሳታችን ነው። አረ ያለቀ ነው ይሄ ልጅ ተሳካልሽ ወይ አንድ እናት እዚህ ውስጥ ወይ ተሳካሉት ወይ አንድ ልጃችሁ እንግዲህ ከስቶ አልበላ ብሎ ካስቸገረ ምን ሆነ ነው እንደዚህ ከሰው? አረ ያለክ ነው እያልን የባስ እያሳለቅ ነው ይሆናል። እና ምን ፈልገውን ነገር ብናወራ በመውደድ ሊሆን ይችላል። በመውደዳችንም ውስጥ መልካም መልካም ቃላቶችን ብንጠቀም ደስ የሚሉ ሲሰሙ የሚያስደስቱ ለዛ ስል ነው መልካሙን ሰው እንዲጓጓ ብናደርገው ይሻላል። ምናልባት የሌለው ነገር እኮ ነው እንኳን ብንል ይሄ ቢኖርክ ጥሩ ነው ብለን በዛ ጥሩ ነገር ብናጓጓው ይሻላል። እና ቃላት የምንጠቀማቸው ብዙ መነሳት ይቻላል። ስለ ቃላት እንደው ተወርቶ የሚያልቅም አይደለም። ዛሬ ነካ ነካ እያደረግን አድማጮችም ደግሞ ሀሳብ አስተያየታችሁን በ6804 በአጭር የጽሁፍ መልእክት ወይም ደግሞ 0115ን በማስቀደም 543316 ወይም ደግሞ 543319 ላይ ያላችሁን ሀሳብ አስተያየት እንዲህ አይነት ቃል በመስሰማ በማደጌ በዚህ መልኩ ልጠነክር ችያለሁ፣ ወይም ደግሞ እነዚህ ቃላቶች በጣም ወደታች እንዲያደርጉኝ እንዲገሉኝ አድርገውኛል፣ ወይም ሰዎች እንዲህ አይነት ነገሮችን ተናግሬያቸው በዚህ መልኩ ሊቀየሩ ችለዋል የምትሉት ሀሳብ ካለ ለሌሎችም ትምህርት ይሆናል እና ሀሳብ አስተያየታችሁን አድርሱን። ስልክ ቁጥሩ ልድገሞ 0115 543316 ወይም ደግሞ 0115 543319 ወይም ደግሞ በአጭር የጽሁፍ መልእክት 6804 ላይ ያላችሁን ሀሳብ አስተያየት ወደ እኛ ማድረስ ትችላላችሁ። እንግዲህ ቃላቶች ለሰዎች የምናገራቸው ወይም ደግሞ እኛ የምንሰማቸው ቃላቶች ምን ያህል በህይወታችን ውስጥ ተጽዕኖ አላቸው ስለሚለው ጉዳይ እያወራን ነው። እንግዲህ ሰዎች ምን አይነት ቀን እንዳሳለፉ አናውቅም። ምን አይነት ህይወት ውስጥ እንደኖሩ አናውቅም። ምን እንዳጋጠማቸው አናውቅም። እስካልሰማን እስካላየን ድረስ ወይም ደግሞ እነሱ ውስጥ እስካልኖርን ድረስ እኔ ምን አጋጥሞኝ እንደነበረ ለማወቅ አንተ እስካልነገርኩ ወይም ደግሞ በቦታው እስካልኖርክ ድረስ ልታውቀው አትችልም አይደል? ስለዚህ የምንናገራቸው ቃላቶች ካሳለፉት ጊዜ አንጻር ከነበራቸው ነገር አንጻር እነሱን ምን ያህል ሊጎታቸው እንደሚችላቸው አንረዳም። ስለዚህ ሁሉ ጊዜም በተቻለን አቅም ጥሩ ቃላቶችን ለሰዎች መናገር ብንሞክር። አንዳንድ ጊዜ እኮ ሰዎች እየተሳደቡ ሊጣሉ መተው እኮ በፍቅር ስታናገራቸው ደንግጠው የሚቀዘቅዙበት ጊዜ አለ። እኛ በምን መልሰው መልስ ነው ጸብ ውስጥም ድብድብ ውስጥ ማለት ፈላጊ ነገሮች ውስጥ የምንገባው አይደለ? ስለዚህ ማብረድ የሚችል አቅም አለን። ልክ ምላስ አጥንት የላትም፣ አጥንት ትሰብራለች እንዳልኩ አጥንት አለመልማለችም። በምላሳችን መልካም ምላስ ቁጣን ታበርዳለች ነው መሰለኝ አይደለ? እና መልካም ምላስ ሲኖረን ቁጣን ማብረድ የምንችልበት አቅም አለን። ልክ እንደ ውሃ ነው። በቃ የነደደ ያለ እሳትን ለማጥፋት እንደምንጠቀምበት የሚነድ ምላስንም በእኛ ምላስ ማብረድ እንችላለን ብዬ አምናለሁ። ቃል ስትናገሪ አንድ ነገር ምን ትዝ አለኝ። ባልና ሚስት ናቸው እና ትንሽ ሚስትየው ነገር ቢጤ አለባት። ያው እንደ ቃል ማለት ነው፣ ነገር ቢጤ አለባት። ትንሽ ነገር ነገር ይላታል ማለት ነው። እና ቤት ሲገባ በነገር ጠንቁስ ታደርጓለች። ባልየውን ሁሌ ታስቸግሯለች። ገና እንትን ሲል ከበር ሲገባ ይጀመራል። አልቻለም ሰውየው በቃ ባሰበት እና ለምን አንድ ዘዴ አልጠቀምም ይመጣና ልክ ከቤት ስገባ ልጀምረው ስትል የኔ ዝምተኛ ሚስት ይላታል። የኔ የተረጋጋሽ ሰው ይላታል። የኔ ትግስተኛ
አንቺ እኮ የኔ ችግር ነው እንጂ እኮ በጣም ትግስተኛ ነሽ ይላታል። በጣም ዝምተኛ ነሽ፣ እንዴት ቆንጆ ባህሪ እንዳለሽ ይላታል። በየቀኑ ይገባል። መጀመሪያ ቀን አሃ በሌላ መንገድ ጀመርክ ማለት ነው አሽሙር ነው ያለ ይበጣበጣሉ። ኦኬ እንዴ ጭራሽ አሽሙር ጀምርሃል ማለት ነው። ምንድነው አንድም ከዚህ በፊት የሰማሁት ላይ ሰውየው ስለ ፍቅር የሚሰማና በቃ ጧት ጧት የኔ ፍቅር አፍቅርሻለሁ ያለ መውጣትን ይጀምራል። ጥሩ እንደሆነ ሰምተው ማለት ነው። በቃ ሚስትየው አዲስ ነገር ሆኖባት ሌላ ነገር አድርገ ነው። እስቲ ወደ አድማጫችን ሄሎ ተነስተለ ተነስተለን አብሮ ይስተለን እንዴት ናችሁ? ሰላም ነው ለተ እንዴት ነው? አውቃችሁኝ እንዴ? ተጠራጥሪ ነበር እንዴ? ለሰለቀ ሰዎች ታወሉን እየማከርኩ ነበር እንደው ጣና ይስተልኝ መባል ፈልጌ። እሺ ጤና ይስተልኝ ጤና ይስተልኝ ብለህ ሄሎ ሄሎ ይሰማል ይሰማል አሳኳቸው እንዴት ነሽ? ድምጽ የቀያየርሽ መደወል ጀመርሽ? ጥሩ። አዎ እየተው በቀደም ማክሰኞ ለት የሆነ ፕሮግራም ነበረ ማለት ነው የምታወቅበት። እሺ ከዛ ገባና ጠነስልኝ ምናምን ምናምን አልኩኝ። ከዛ ጠነስልኝ ደህና ነው እንዴት ነው ታለች። ከዛ እኔ ደግሞ ታውቂያለሽ ይለኛል። እኛ ግን አልተቻለም መሸወድኛ ና ደናናችሁ? ሁሉ ሰላም ይመስገን። ስለ ቃል ቃልማ ይሰብራል እኮ ያነሳል ይጥላል አይደለ እንዴ? ሰው መጥፎ ቃላት በተናገረ ቁጥር ሰውን ይሰብራል ማለት ነው። ሰው ደግሞ ጥሩ ነገር በመከረ ቁጥር በተናገረ ቁጥር ደግሞ ያስተካክላል። የምንላቸው ነገሮች ሁሉ ሰው ይሰብራል። ስንጠይቅ እንኳን ሰው ታሞ ስንጠይቅ እንኳን ማለት ነው እኛ እያልን አይደለ እንዴ? ሰውን እየሰበርን አይዟችሁ ብለን እኮ አንጀምርም እኛ። አይዟችሁ ብለን አንጀምርም። የምንጀምረው ገና ሰውየውን ስናይ አርጉት አይዞ አይዞ አንልም። እንኳን ምላሳችን እየጠበስን ነው የምንለው። እውነት ነው። ያ በጣም ያንን የታመመውን ሰው ምን ያደርገዋል? ያጨናንቀዋል። ያ ቃላት ነው። ግን በጥሩ ቃላት እንዴት አደርክ በጎ አደርክ ደህና ነህ ብንለው ያ ሰው ይለመልማል አይደለ? ደስ ይለዋል። ነገር ግን ደግሞ ቃላቶችን ደግሞ አንተ ሰነፍ ነህ፣ አንተ ጎበዝ አይደለህም፣ አንተ በትምህርትህ እንደዚህ ነህ፣ አንተ በስራ እኮ ውጤታማ አይደለህም ባልነው ቁጥር ወጣቶቹ ምን ይሆናሉ? እየተሰበሩ ይሄዳሉ። እየተሰበሩ ይሄዳሉ። እና ይሄ ስለሆነ ቃላት ለሰው ልጅ ያጠፋልም ያለማልም ቃላቶቻችን ብንጠቀም የምንናገራቸውን ነገሮች ጥሩ ምላስ ጥሩ ነው። ሰውንም እንትን ያደርጋል አይደለ እንዴ? ግን በምላሳችን ሰውን በጠበስ ነው ቁጥር ያ ሰው እየከሰመ አይምሮ እየጠበስ ነው የሚሰራውን ስራ እያጣው በሁሉ ነገር በቃ ደካማ እንዲሆን እናደርገዋለን። ግን ካበረታታ ነው አይዞ ካል ነው በሁሉም ነገር እንትን ካል ነው እንትን ይላል። እና ቃላት መጥፎ ነው። ቃላት እኮ ምላጭም ታስባለች እኮ። ቃላት ደግሞ ምላጩ ሊሳብ ያለውንን ደግሞ እንደገና እንዲገተው ታደርጋለች። እና መጥፎ ምላስ ሰውን ታስገድላለች። መጥፎ ምላስ ደግሞ አገርን ታወድማለች። ጥሩ ምላስ ግን ምላስ በጣም ከባድ ነው ማለት ከምላጭም በላይ ናት። ግን እኛ አጠቃቀማችን ብናስተካክልበት ደግሞ ልንጠቀምበት እንችላለን። እና እንትን ላይ ቃላት ላይ አጠቃቀማችን በስርዓት መጠቀም አለብን። አሁን አንዳንድ ሰው ገና እንትን የምትሆነን አነጋገርሽን ገና ሳይሰማሽ በቃላት ሊሰብርሽ ይነሳል። ግን መጀመሪያ እኮ የአንቺን አልሰማሽም። አንተ ደግሞ አንቺ ደግሞ ምናምን ብሎ ሲል አንቺ የምትይው ሁሉ ነገር ይጠፋብሻል። እና ይሄ ስለሆነ ቃላትን አስተካክለን ብንጠቀመው ለሀገርም ለወገንም ለህዝብም ይጠቅማል። እና ይሄ ነው። አመሰግናለሁ። እጅግ በጣም እናመሰግናለን። በጣም ቆንጆ ሀሳብ ነው ያነሳሽልን። እሺ መልካም ቀን። በጣም እናመሰግናለን ወለተ። አሪፍ ሀሳብ ነው ያነሳችልን አይደል? እጅግ በጣም እሺ።
ወደ ታሪኩ ለቀጥል ወደ ነገረኛው አምስት ነው የሚባለው። ያው ነገር የሚያመጣው ከጀርባ ብዙ ነገር ስላለ ነው። ብቻ እንደዛ ሆነችና ሲመጣ ግን የኔ ዝምተኛ ሚስት የኔ ተረጋጋሽ ሚስት ይላታል። ሲላት የሆነ ሰዓት ላይ ጥያቄ እየተፈጠረባት መጣ። መጀመሪያ አንተ ይሄ አሽሙር ነው ማለት ጀመረች። ነገር ግን ከጊዜያት በኋላ ዝምተኛ የሚለው ቃል በዛ፣ ትግስተኛ የሚለው ቃል በዛ። ሴትዮዋ ታጋሽ ሆነች። ሚስቱን በዚህ መንገድ መቀየር ቻለ። እና ታግሰን እንደዚህ አይነት ነገሮችን ብንጠቀም አንድም ከዚህ ያው መጀመሪያም እንዳነሳሁት ሰውየው እንግዲህ ፍቅርን ይሰማና የኔ ፍቅር ብሎ ጠዋት መውጣት ወይ አፈቅርሻለሁ ብሎ ጠዋት መውጣት ጥሩ እንደሆነ ይሰማል። ከዛ ለምን አልጀምርም ሚስቴ ጋር ብሎ ሲጀምር ጉድ ፈላ፣ ቤቱ ተበጠበጠ። ሌላ ነገር በድብቅ አድርገ ነው እንጂ እኔ አፈቅርሻለሁ ልትል አችልም። እና በጣም ያሳቀኝ አንድ ኮሜዲ ነው። እና ያው እንደዚህ የሚያጋጥማል። ግን ቢያጋጥምም መልካም ነገባት ራሱ ተጠራጠረች። አዎ አንተማ ሌላ ነገር ጀምረ ነው የሆነ ያረከው ነገር አለ። አድማጫለን። ሄሎ፣ ጤና ይስጥልን። ጤና ይስጥልን ቃልዬ። አብሬ ይስጥልን። አብሬ ይስጥልን። አደራችሁ መስገን። እንዴት አደር? ይህ ሰላም ነው። ሁሉ ሰላም ይመስገን። እግዚአብሔር ይመስገን። ቀናችሁን በምስጋና ይጀምራችኋል። እግዚአብሔር ይመስገን። አሜን አሜን። ምስጋና ጥሩ አቅምና ጉልበት አለው። እጅግ በጣም ቀናችንን በምስጋና ስንጀምር ነገሮች ሁሉ ይከናወናሉ። እውነት ነው። አጀማመራቸው በጣም ደስ ይላል። ባነሳችን ትርፍ ላይ ደግሞ ቃልን በተመለከተ ነው። ሞትም ህይወትም በምላስ እጅ ነው፣ በምላስ ውስጥ ነው እና ከምላስ የሚወረወረው ቃል ሰባሪም ጠጋኝም ነው። አዎ። እና መልካም ምላስ ደግሞ የቁጣም የመልካም ነገርም ምንጭ ናት። እውነት ነው። እንደየአጠቃቀማችን ነው። አዎ። እና ስለዚህ በትውልዱም ላይ በልጆቻችንም ላይ በቤተሰባችንም ላይ የምንዘራው ዘር ቃል ይበቅላል፣ ያንጻል እና ይሰራልም። አሁን አንድ ደካማ ልጅ በቤተሰብ ውስጥ ካለ፣ ጸባይ መጥፎ ልጅ ካለ አንተ መጥፎ ነህ፣ አንተ እንዲህ ነህ ብንለው እለት እለት እየጨመረበት እየተጣማ እየተወላገደ ነው የሚሄደው። ግን አንተ የኔ ጀግና፣ አንተ እኮ ጎበዝ ነህ፣ አንተ እኮ ብርቱ ነህ ስንለው ይነቃል። ከተጣመመ መንገዱ ይቃናል። ግን በስተቱ ላይ የእኛ ቃላት ሲጨመርበት ይገለዋል። እና እያንዳንዳችን ለሀገራችንም ለቤተሰባችንም በቃ ለእያንዳንዱ ሰው የምናወጣውን ቃላት ተጠንቅቀን መናገር አለብን። ምክንያቱም ይህንን ሰማይና ምድርን የሰራው እኮ ቃል ነው። ቃል ትልቅ ኃይል አለው። እጅግ በጣም ይሆን ያልነው ይሆናል፣ አይሆንም ያልነው ደግሞ ኃይል አለው ምላሳችን። ምክንያቱም ከውስጥ መንፈሳዊ ስሜቶቻችን ስለሚወጡ ጉልበታሞች ናቸው። እና እያንዳንዳችን ለምናወጣው ቃል በመንግስትም ደረጃ በአገርም ደረጃ የምንናገረውን ቃል መዝነን እና አይተን ግራ ቀኝ አይተን መናገር አለብን። ምክንያቱም አንድ ሰው የሰራው ስራ ጎሽ ሲባል ለቀጣይም ይበረታታል፣ ለመስራት ነው። ግን የተሰራውን ስራ እንዳልተሰራ ስናድበሰብሰው ያ ለሞራልም እንደው መልካም አይደለም። ስለዚህ ለምናወጣቸው ቃላቶች መጠንቀቅ አለብን። ቃል ትውልድንም ይሰራልም ይገላልም። ነው እንደ ወደ ቀደመው ትዝታችንን ልመልሳችሁና እንደ ይፈቀድልኝ ያለፈው ስራ ለወጣቶች አንድ ታፔላ ለጥፎ ነበር፣ አደገኛ ቦዘኔ የሚል ያ አደገኛ ቦዘኔ የሚለው ቃል ተዘርቶ በየመንደሮቻችን ድንጋይ ላይ እየተቀመጡ አላፊ አግዳሚ የሚሰሩ ትውልዶች ነው ያፈራ ነው። እንደ አይነት ትውልዶች ነው ያፈራ ነው። አዎ። ስለዚህ አሁን እኛ መታገል ያለብን ቃልዬም ዳንዬም ጥሩ ፕሮግራም ጀምራችኋል። ትውልድ የሚያንጽ የሚገነባ፣ ጠማማውን የሚያቀና፣ ደካማውን ብርቱ የሚያደርግ የእኛ አንደበት ነውና ይህን በቃ እስከ ታች ድረስ አውርደን መስራት አለብን ብዬ አስተያየት መስጠት ፈልጋለሁ።
እና ቃል ደግሞ ያንሳችኋል ሰዓት አንድ ሰዓት ብቻ ይሄን ስራ መስራት አትችሉምና ካውሽ ሚዲያ ጋር ተነጋግራችሁ አንተ ሰዓት ታስጨምሩና ሰፋ ብታደርጉ ምክንያቱም ይሄ ትውልድ የሚሰራ ትውልድ የሚገነባ ሐሳብ ስለሆነ ምክንያቱም ከሐሳብ ነው ሁሉም ነገር የሚነሳው እነት ነው ሐሳብ ነው አይደለ ዲዛይን ላይ የሚመጣው በሐሳባችን ያሰብነው ነው ትልቁ ህንጻ የምንሰራው አይደለ እነት ነው ስለዚህ ይሄንን ሐሳብ ለማውረድ እስከታች ድረስ ሰዓታችሁ ሰፋ ቢል በጣም ደስ ይለኛል እናመሰግናለን በጣም ቆንጆ ደስ የሚል አገላለጽ ነው የገለጸ ድልን ድግ በጣም ነው እናመሰግነው እነት ነው በጣም ማርታ የነገረችን ነገር ትልቅ ነገር አለው ሚስጥር አለው ቢይህ ነው ማስበው ማለት ህዝቡ ጋር አብዛኛው ያለው ቃል እኛ ጋር ያለው ቃል ማለት ሀገሪቷን ይወስናል አብዛኛው ህዝብ የሚጠቀመው ቃል አብዛኛውን ነገር ይወስነዋል እና አብዛኛው ህዝብ ጋር ያሉት ቃላቶች የሚበተኑት ቃላቶች ህዝብ ላይ የሚገቡት ቃላቶች በጣም ወሳኝ ናቸው እና በየሃይማኖት ቦታዎች ላይ ምንናገራቸው ቃላቶች ምንዘራቸው ቃላቶች ምናልባት ከዚህ በፊት ብየዋለውና በጣም ወሳኝም ስለሆነ አንድ መድረክ ላይ ነውና አንድ ሰው ሲናገር በምን አይነት መንገድ እንዳየው በጣም ስለገረመኝ አሁንም ላካፍሉ እሱን ነገር ተናገሪውን ላልጠግቡ የሃይማኖት አባቶቻችን ሁሉንም አይደለም በጣም ብዙ በጣም ይገራርሙ አባቶች አሉ ብዙ ነገር የሚያስተምሩን የምር በጣም ብዙ እና በዛው ልክ ደግሞ አንዳንድ የሃይማኖት አባቶች አሉ ትንሽ ተትን የሚፈጽሙና ለህዝብ ደግሞ መጥፎ ነገሮችን ያካፈሉ ያሉና ምን አለ ሁሉም እንግዲህ የሃይማኖት ቦታዎች ላይ ፍቅርን ዘራን ካሉ ህዝቡ ፍቅር መሆን ነበረበት ሰላምን የተናገር ነው ሰላምን ሰብከናል ፍቅርን ሰብከናል ጤናን ሰብከናል ደስታን መንፈሳዊነትን ወደ ፈጣሪ መጠጋትን ሰብከናል ካልን ህዝቡ እንደዛ መሆን አለበት ለምሳሌ ቃልን ያንቺ ስልክ ጋር ለመደወል 09 እንደዚህ እንደዚህ ብዬ ሞልቼ አንድ ቁጥር ብሳሳት አንቺ ጋር አይጠራም ሌላ ቦታ ነው የሚጠራው ስለዚህ የተሳሳቱት ነገር አለ እኔ ከዛው ውስጥ የሚታየኝ አለና ሲናገር የቃላት ስተት ለምሳሌ ድህነትን ማወደስ ለምሳሌ ችግሮቹን አግዝፎ ማውራት ይሄን ችግርን እንደዚህ እንወጣለን ይሄንን እኛ ላይ የገባብንን ረሃብ እንደዚህ ሆነውን ረሃብ በቀልህን ትተክ ምናምን እንደዚህ አይነት ቃላቶችን سنጠቀም የሚገቡት ቃላቶች በቀል ችግር ረሃብ የሚሉ ናቸውና በሌላ መንገድ ብናየውና ስለ ፍቅር ብቻ ቢሰበክ አንድ ቤት ውስጥ ጥላቻ ከሌለ ስለ ጥላቻ ማንሳት አይጠበቅብንም ስለ ፍቅር ብቻ ማንሳት እንችላለን ስለ በቀሉ ከመናነሳ የፍቅርን ጥቅም ብናነሳ ቃላቶቻችንን سنናገር ብንቀይር ለምሳሌ ከዚህ ድህነትሽ ለመውጣት ወይም ይሄን ድህነት ለመጋፋት ሁላችንም ቆርጠን መነሳት አለብን ከምልና የተተረፈረፈ ኑሮ ለመኖር ሁላችንም ቆርጠን ተነስተን ደስ የሚል ህይወት ሀብት የሞላበት ሁሉም በፍቅር የሚኖርበት ሁሉም የፈለገውን ነገር የሚያገኝበት በፈለገው ደረጃ የፈለገውን ነገር የሚያሳካበትን ህይወት አብረን ጠንክረን እንስራ የትኛው ደስ ይላል የትኛውስ መንፈስ ያድሳል ጥያቄ ያለው አይመስለኝም እና سنናገር ምንናገረው ነገርን በደንብ ብንመለከተውና ስለ መልካሙ ነገር ብናወራ ሁላችንም ጋር እናቀዋለና ያቺኛው ነገር እሷን ማንሳት አልፈልግም ያቺኛው ነገር ሁላችንም እናቀዋለን ያለችው ነገር እናዳፍነው አይደለም ግን በተለየ መንገድ መግለጽ ይችላል ስለ ጥላቻው ሳይሆን ስለ ፍቅር ማውራት ይችላል የፍቅርን ጥቅም ካነሳንለት ፍቅሩን ይወዳል ይሄ ጎዳህልማ በቃ እስከዛሬ ኖረንበታል ይሄ ጎዳህል ውስጥ ያንን ነገር ያነሳን ነው ይሄ ይጥቅማል ይሄንን እንካ አሁን ለምሳሌ ከሆነ ጊዜ በኋላ ይመጣች ቃል አለች በጣም ወዳት ይሄ
ብልጽግና የምትለው ቃል ስለ ፓርቲው አይደለም የማወራው ግን ስለ እንደዚህ መበልጸግ አለብን ብልጽግና እየተጨመረ ነው ለምሳሌ እቺ መደመር የምትል ቃል ምናምን ፖለቲካል የሆነውን ነገር አይደለም እኔ ምንም ማቆ ነገር የለም እነት ለምናገር ሀቢሉ ለብ ይያላል ግን ቃላቶቹ ቀላል አልነበሩ ማለት መጨመር ስሜት አላቸው የማደግ ስሜት አላቸው እና ይሄ የማደጉን ነገር ብናነሳ ስለ ቃላት ብናነሳ በጣም ወሳኝ ነው በያስባለውና ለሰዎች የምንጠቀማቸው ቃላቶች እና አባቶቻችን በመርቃት ያስተማሩን ነገር ቀላል አይደለምና የማዘር እኔ ልቤ ውስጥ ራሱ ይቀር አንድ ቃል አንደበትን ማር ያርገው ሁሌ ጸሎቷን ከድሮ ጀምሮ ምን መረቀው አንደበትን ማር ያርገው ነው ወይ ያርገልኝ ነው ወይ ያርጉታል አላቅም ግን እንደዛ ነውና ልቤ ውስጥ አለ እንደዛ መሆን በቃ የሰው ፍቅር የሰው መውደድ እንደሸማ ያልብስክ ሁሌ ነው መታነሳል ሁሌ መረቃቶቿ ሁለቱ ናቸው እኔ ውስጥ ይቀርው ብዙ መረቃለሁ ግን የሰው ፍቅር እንደሸማ ያልብስ ሁሌ ነው እና አለ በቃ ያለኝ ይመስለኛል ሰው የሚወደኝ ይመስለኛል በዛ ልክ ነው የምሰራው እና ስሜት አለው ለልጆች ምን እናገራቸው ቃላቶች ስሜት አለው እኔን ገንብተውኛል ሁላችንም ጋር አለ ቤት ውስጥ ልጆቻችሁን ምን ላቸው ቃላቶች ዝምተኛ ነው እሱ እኮ አይናገርም እሱ ምንም አይፈልግም እኮ እሱ እኮ አይበላም አይበላም እሱ አይዝ ዝምተኛ ነው የሚፈልገው እንዳይናገር ታደርጉታላችሁ እየፈለገችሁን በነጻነት ምገልጽነች የኔ ልጅ ጠንካራ ነሽ በሏት ለምን እኩስ ምን ያለ ነገር ይኖራታል ልጅቷስ የኔ ልጅ ጠንካራ ነች የኔ የፈለገችውን የምታረግ ልጅ ነች ያለች የኔ ልጅ እንደዚህ ነች ምን አለ ቃላቶቻችን የሚገነቡ ቢሆኑና ሁሉም ቃላቶች በጣም ወሳኝ ናቸው ከልጅነት የሚነገራቸውን ቃላቶች ሲያድጉ ያገኙ ሰዎች በጣም ብዙ ናቸው ብዙ ነገር ሰምተናል እኛምና ከልጅነታቸው የተነገራችሁት የሚነግሯቸው ቃላቶች ለሰዎች የምትና አድናቂ መሆን እንዴት ደስ ይላል ከሆነ ሰዓት በኋላ በጣም የኔ ባህሪ አድርጌም የሚያስፈልግም እያደረግኩትም ያለሁት ማድነቅ ቃል ዛሬ ያምሮብሻል በዛ አጋጣሚ ያምሮብሻል ዛሬ ምን ችግር አለ ምንም አይደል ነው ምንም አይደል ምን ደስ ይላል አንደኛ ቃልን ጥሩ ስሜት እንዲሰማት ባደርጋት ምን ችግር አለ ለእሷ ለእኔ አይደለም ምንም ትሰጠኛለች ምንም ታደርጋለች አይደለም ጥሩ ስሜት እንዲሰማት ዛሬ አምሮብሻል ዛሬ ለየት ያለ ስሜት ውስጥ ነሽ ደስ የሚል ነገር አለ የሆነ ነገር ካንቺ የሚወጣ ይመስላል ምን ችግር አለው ብላት ለሷ ደስ ይላል ለሷ ይጠቅማታል አንዳንዴ ፈጣሪም ያንን ቃል እንድንናገር ከገፋፋን ለዛ ሰው ስለሚያስፈልግ ይሆናል ምናልባት ቃል ዛሬ ጥሩ ስሜት ውስጥ በውስጧ አላቶን ትሻለች ከላይ ግን ዛሬ አምሮብሻል ስላት መንፈሷ ይታደሳል ለኔ ምንም ልዩነት ላይሰጥ ይችላል ለሷ ግን ጥሩ ልዩነት ይሰጣል ከዛ ግን ያንን ስል ደግሞ ትልቁ ጥቅም እኔ ተቀማለሁ ስጥ ይሰጣል አይደል መስጠት ያሰጣል እና በምንሰጠው ልክ ይሰጠናል አድናቂ ስንሆን ተደናቂ እንሆናለን አክባሪ ስንሆን ተከባሪ እንሆናለን ሰው ለማክበር ሰው እንዲያከብረን ከፈለግን ሰው አክባሪ መሆን እና ያኔ ተከባሪ እንሆናለን እንግዲህ ሰዎችን ማድመጥም ተደማጭ እንድንሆን ያደርገናል ስለዚህ ቃል አድምጥ ያንቺን ደግሞ ሞቅ ሞቅ አርገኛለሁንማ በደንብ ነው ሞሮ እሺ ያው አሪፍ ነው አየሽ የኔ ፕሮግራም ቢያልቅብኝም አየሽ ብሰጣውሽ ማለት ጥሩ ኦኬ አድማጫለን ሄሎ ጤና ይስጥልን አብሮ ይስጥልን ቃልና ዳኒ እንዴት ነው ሰላም ሁሉ ሰላም ነው እንዴት ነክ ዳኒ ያለ እንዴት ነክ አለን ይሄ ድምጽ ጠፍቶብናል እነት ለመናገር ስም ማን ያው ብርሃን አዎ እሺ አይ አልተቻላችሁም ጎበዞች ነች በጣም እናመሰግናለን ተምራችን የመጣችሁ ደግሞ ዳንኤሉ ሰላም ነው ሁሉ ሰላም ነው እንዴት ናንተ አለን አለን ያው ስለቃል አንስታችኋል ያው ብዙ ጊዜ ከህይወታችን ጋር የሚያያዝ ነገር ነው ይህ ነገር የመጀመሪያው ራሳችን ነው ራሳችን ለቃል የምናወጣው እሱ ወሳኝነት አለው አንድ ሰው ራሱን ሁሉ ጊዜ አሁን ባለበት እየኖረ ባለበት ሁኔታ እየኖር ከሆነ ከዛ ነገር አያልፍ በቃ እሱ ነው ሁሌ የሚያስበው በቃ ሁልጊዜ የሚችን ፕሮግራም ከሆነ እየያዛችሁ የምትመጡት ሁልጊዜም የዚህን ሰዓት ብቻ ከሆነ የምታስቡት
ሁሉ ጊዜም እዚህ ሚዲያ ላይ ከሆነ ለማስተምታችሁት ሁሌም እንደዚህ ያረጋችሁ ምስኖሩት ማለት ነው። አላፊ ያለ ነገር ወደ ቴሌቪዥን ወደ ሌሎች ቻናሎች ወደ ሌሎች ነገሮች ስታስቡ ግዴታ ነው ትሄዳለ ማስተጃለሽ ወደዛ ማድረስሽ ግድ ነው። ስለዚህ እኔ መሆነው ይሄንን ነው ይሄን ነገር ማረግ ይችላል ይሄን ነገር መሆን ይችላል ብሎ ካሰበ አንድ ሰው እዛ ያሰበበት ቦታ ይደርሳል። እነት ነው ታግቶ ይሰራል ማለት ነው። ሰው ያንደበቱን ፍሬ ይበላል። ሰው በልቡ የሞላውን ያንን ነገር ስለሆነ የሚያወራው ማለት ነው። እኔ አረባ ምን ይከንቱ ነኝ እኔን ማረጋል ፊልም ሁሌ ሰው ስራ እየሰራው ነው ምኖረው ሁሌ እንደዚህ ነው ምኖረው ብሎ ካሰበ አይችልም። አይ ቀጣይ ግን እንዲያደርጋል ብሎ ካሰበ ያደርጋል ማለት ነው። ሰው ይወራቱን የመጀመሪያው። ሌላ ሰዎች ሁለት አይነት ቃል ያወጣሉ እኛ ላይ። አንደኛው የሚጎዳን ነው አንደኛው የሚጠቅመን ነው። የሚጎዳንን አውቀው ያደርጉታል እንድንሰበር ማለት ነው። ስለዚህ እንደ አቀባበላችን ነው የሚወስነው ማለት ነው። አቀባበላችን ምንድን ነው? የሚጎዳንን ነገር ሲያወጡብን ሲናገሩብን እኔ ያንን ነገር አይደለሁም እንደ ሰዎች እንደሚሉት አይደለሁም ብሎ ያንን ነገር ለመቀልበስ መስራት ማለት ነው። እኔ አድርጌው አውቃለሁ ሰዎች ሁሉ ጊዜ አንድ ደካማ ጎኔ ላይ እየመጡ ሲያስቸግሩ አሰብኩኝ ማለት ነው። አሰብኩኝና ያቺን ነገር አስወገድኳት። ሁሉ ጊዜም በዛ ነው የሚያዩኝ እኔን ማለት ነው። በቃ ቀደም ዳኒ እንዳለው የሆነ ሰሞን ላይ ሰውነት ትንሽ ከሳካለ ወይኔ አይ ስራ እየሰራ አይደለም ዳኒ ጥሩ አይደለም ኑሮ አልተመቻቸልንም የሆነ ይሉሃል ማለት ነው። ከዛ ልክ አንተ ሰዎች ከላይ አይተው የሚገምቷትን ነገር ያችን ነገር ስትቀይርባቸው ይሄ በቃ ይሄው ተተኮሰ ይሉሃል። እና አንዳንድ ደግሞ ሰዎች ጥሩ ነገርም ያዩልሃል እንደምን ያዩል አንተ እንደዚህ እኮ ነው ዳኒ በቃ እንደዚህ ነው ጎበዝን እንዲማረክ ይችላል እንዲሞን ይችላል ምናምን ይለዋል። አንተ ግን ቦታው ላይ የለም አስበውም አታቀም አንዳንዴ ደሞ ማለት ነው። ልክ ያንን ነገር ደግሞ አንተ ምን ማረክ አለብ እነሱ አይ እኔ እንኳን ምን ማረክ አልችልም ብሉ ሳይሆን ማሰብ ያለበት ሰውየው እችላለሁ ብለ ልክ እነሱ እንዳሉት ለማድረግ ከጣርክ ታደርገዋለህ ማለት ነው። ስለዚህ እንዳቀባበላችን ነው ተቃራኒ መጥፎን ነገር ሳይሆን እኛ እንጠቅመንን ነገር መቀበል አለብን ብዬ ስላሰብኩ ነው ዳንና ቃል። በጣም በጣም ቆንጆ ሀሳብ ነው ብራን። በጣም ነው እናመሰግነው። እኔም አመሰግናለሁ በርቱ። እሺ እናመሰግናለን። ያው ባልደውልም ነበር ሳምንትም እያደመጥኳችሁ ነበር እያደመጥኳችሁ አለ። እሺ እሺ ደስ ይላል። እሺ በጣም ነው እናመሰግነው። እሺ እሺ መልካም ቀን። እሺ ግዴድማጮቻችን ስለ ቃላቶች ሰው ላይ ምን አይነት ተጽኖ ይፈጥራሉ ወይም ደግሞ እኛ ላይ የሚነገሩን ቃላቶች በህይወታችን ምን አይነት ተጽኖ ይፈጥሩብናል ስለሚል ሐሳብ እየተወያየን ነው። በዚህ አጋጣሚ ደግሞ ከዚህ ፕሮግራም ጋር መስራት የምትፈልጉ ይሄን ፕሮግራም አብሮ ኢትዮጵያን ለማሳደግ ወለ ወጣቶች የሚጠቅም ፕሮግራም ነው እና ምን ሰራው አብሮ መስራት ለሚፈልግ ማንኛውም ስፖንሰር ማድረግ የሚፈልግ ድርጅት በ0921 734274 ደግሞ አለ 0921 734274 ላይ ደውሎ እኛ ማግኘት ማናገር ይችላል። እሺ እንግዲህ አብረን መስራት እንችላለን አብረን ከፍ ማለት እንችላለን አብረን ደግሞ ተአምሮችን ሰርተን ኢትዮጵያን ወደ ተሻለች ወደ አደገች ወደ አማረች ወደ ቆነጀች ወደ ነበራት አይደለም ወደ ሚኖራት ገና እኛም አይተነው በማናቀው ልክ ማሳደግ ነው የነበራትን ማለፍ እስከምንችለው ድረስ አልፈን ምናልባትም ኑሯት የማያቆንም ነገር ማስጨመር ነው ሀላማችን። አብረን እንጨምራለን። አንድ አድማጭ ደግሞ እንመለስ። አብሮ ይስጥልን እንደምናደራችሁ። እንደምናስከ እንዲታደርክ እግዚአብሔር ይመስገን። ክብሩ ይስፋ። መምህር እንዳልክ ጌትነት ከሰሜን ጎንደር። እሺ መምህር እንዳልክ እንዴት ነህ? እግዚአብሔር ይመስገን። ያነሳችሁት ርዕሰ ጉዳይ ተገቢም አንገብጋቢም ነው። ስለዚህ ተግባራችሁ ጣቢያውንም ፕሮግራሙንም እናንተንም ላቅ ያለ አክብሮትና ምስጋና ነው የማቀርበው። እንግዲህ መምህር ከመሆን አንጻር ብዙ ጊዜ ከልጆች ጋር ነው የማሳልፈው እና ልጆች ምን አይነት ስሜት ይወዳሉ? ምንስ ብናደርግ ነው እኛም ከልጆቻችን ተጠቃሚ እምን ሆነው? በተለይ አገር ምትር የሚረከብ ትውልድ ነው እና ይህን ትውልድ ከስነ ልቦና ጀምሮ በደንብ አድርገን ልንገነባ ይገባል። እና ዋናው ኃላፊዎች ከቤተሰብ አስቀጥል እኛ የትምህርት ተቋሞች ውስጥ ያለነ ነው። ቃል እንደሚታወቀው ሲገድልም ከጦር መሳሪያ ነው በላይ ነው። ከዛም ውጭ ደግሞ አዳኝም ፈዋስ መድኃኒትም የመንፈስ ምግብ ነው ብዬ አስባለሁ። እና በተለይ በቤተሰብ ውስጥ ያለን ሰዎች ልጆቻችንን ስናሳድግ ገንዘብ ብቻ አይደለም የሚፈለገው። ትዳር ላይ ፍቅር፣ ጊዜና እንክብካቤ ያስፈልጋል። እነዛ ፍቅሮች ደግሞ በውብ ቃላቶች ቢታጀብ ችግር የለውም።
የሰው ልጅ እኮ ከፈጣሪ ፈጣሪም ከሰው ልጅ የሚፈልገው ነገር ምስጋና ብቻ ነው። ብዙ ጊዜ ምስጋናን ባህል ብናደርግ፣ ሌላው ደግሞ እንደው ጎሽ በርታ፣ አይዞ፣ ይህን ነገር ትሻገረዋለህ፣ አንተ ጠንካራ ልጅ ነህ የሚሉት ቃላቶች ቀላል አይደሉም። አይደለም ልጆቻችን ላይ እኔ ብዙ ጊዜ ከባለቤቴ ላይ በትንሽ በትልቁ ምስጋና ስትሰጠኝ የሚሰማኝን ስሜት አውቀዋለሁ። ብደክምም ደግሞ እያንዳንዱ አቃላቶች የሚያበረታታ ከሆኑ ትልቅ ጉልበትም ኃይል ማገኛለሁ። እና ልክ እንደ እኔ ደግሞ እኔ ልጆች ላይም በተመሳሳይ እንደዚህ አይነት ነገር አሁን ጥያቄ ጠይቄ ምናልባት መልሱን እንኳን ባያውቁት በመጥፎ ቃል አይደለም መመለስ ያለብን። እና ቀስ አድርገን ጎሽ በርታ፣ ጥሩ ነገር ነው፣ ይሄ ቢሆን ይሄ ነው የምንላቸው ቃላቶች ምስጋናም ይቅርታም ማበረታታትም እንደ ባህልና ልምድ ልናደርጋቸው ይገባል። ይሄ አሁን ቀድሞ በአባቶቻችን በእናቶቻችን የተለመዱ ነበር። ዛሬ ላይ እኮ ይሄ ነገር እየደበዘዘ መጥቷል እና ሳናውቀው ብዙ ነገር እያጣን ነው። ስለዚህ ከቤተሰብ ጀምሮ እንደነዚህ አይነት ነገሮች ብንለምድ አንድም በትዳር ህይወታችን ጥሩ የሆነ ግንኙነት ይኖረናል፣ ጣፋጭ ህይወት እናሳልፋለን። ሲቀጥል ልጆቻችን ደግሞ በራስ የመተማመን መንፈሳቸውን እያጎለበትነ ነገ ችግር ቢያጋጥማቸው ችግሩን በራሳቸው አቅም የመፍታት ባህልና ልምዳቸውን ከዛ ውጭ ደግሞ ከሰው ጋር ሲኖሩ በመከባበር ከሰው ጋር ሲኖሩ ጥሩ ግንኙነት እንዲኖራቸው በማድረግ ትልቅ እንትን ነው የምንዘራው እና እንደ አይነት ነገር ሁላችንም ብናደርግ መልካም ነው። እናንተም በሚዲያ ይሄ ባህል እንዲዳብር ማምጣታችሁ ተገቢ ነው ብዬ አስባለሁ። ክብረት ይስጥልኝ። ከመጨረሻው ከእናንተ ጋር ነኝ። እጅግ በጣም እናመሰግናለን መምህር። እንዳልክ እንደ አይነት መምህር ራሱ መኖሩ እጅግ በጣም ደስ ይላል። በጣም እናመሰግናለን። እንግዲህ ምን ቃላት አለን በጣም ከማመስገን ውጪ። ሁላችንም ጋር እንደዚህ አይነት ነገሮች ሲኖሩ ቀላል አይደለም የምንፈጥረው። እና የኔ ምንም አይፈጥርም አትበሉ። መንገድ ላይ በቃ የሆነ ነገር ሆኖ ሊሆን ይችላል የምታዩት። ደስ ያላችሁን ነገር እስቲ አድንቁለት። ትንሽዬ ጊዜ ወስደን ይህን ሰውዬ ዛሬ እስቲ ምን ላድንቀው። እኔ ብዙ ጊዜ ሞክረዋለሁ መንገድ ላይ ምናምን ማየት ያለባችሁ የሆነ እያያችሁ ድንገት ያስፈለገው ሊሆን ይችላል። ዛሬ አምሮብሃል ሊሆን ይችላል። ዛሬ ደስ የሚል ነገር ምን አግኝተ ነው አይነት ነገሮች አታውቁትም እኮ። ምንም አትጠቀምበትም። ገንዘብ አይሰጥም፣ ምንም አይሰጥም። ግን ደስ አይልም መስጠት? ደስ አይልም ደስ ሲለው ማየት? ቃላት ከምንሰጣቸው ሳንቲሞችን በላይ ልጅ ይዞ ልጅ አቅፎ የሚለምን ሊሆን ይችላል። ውይ ልጅሽ በጣም ነው የሚያምረው ሊሆን ይችላል። የሆነ ነገሮችን ብናደርግ ይሄ ማለት ከማስመሰል ጋር አይደለም፣ እንዲገናኝብኝም አልፈልግም። ከልብ የመነጨ ጥሩ ነገርን የማየት ልማድ ብናዳብር፣ እንደ ልማድ ብናየው፣ ጥሩ ቃላትን የመናገርም ልማድ በጣም አሪፍ ነው። ለዛሬ ያው ሰዓታችንም እያለቀ ነው። አንድ ነገር እስቲ ልናገር፣ ትንሽ የሚጠቅም ቃል ሀሳብ ካለሽ ተናገሪና ከዛ ላካፍል። እሺ፣ ምንድን ነው ስለ መጽሐፍ ጥቅም ትንሽ ላንሳ። አሁን ለምሳሌ ልጅ እያለው ማንበብ ሙሉ ሰው ያደርጋል። ምናልባት አንድ ርዕስ ይዘንበት እንመጣለን እና ግን እስከዛ ማንበብ ሙሉ ሰው ያደርጋል። ያው ሁሉም ሰው ይለናል። ሙሉ ሰውን ተውትና ያው ልጅ እያለው ሙሉ ሰው ያደርጋል ሲባል እኔ መጀመሪያ ሙሉ አድርጎ ነው የፈጠረኝ፣ የምን ሙሉ ነው የሚያደርገኝ ብዬ አላነብም ነበር። ማንበብን እንዳልወድ እንደው የሚያደርገኝ ቃል ሙሉ ሰው ያደርጋልኝ፣ ያኔ ለእኔ የምሰጠው ሰበብ ማለት ነው። እኔ ራሴ ሙሉ ነኝ፣ እኔ ፈጣሪ ሙሉ አድርጎ ነው የፈጠረኝ፣ የምን ጎደሎ ነው አረ ወደዛ ሄድልኝ ነበር የምለውና ከሙሉ በላይ እኔ ይጠቀመኝ እና ሰዎችን ቢጠቀሙት ብዬ የማስበው አሁን በጣም ሳላነብ መዋል ማለት ሳልበላ እንደዋልኩ ነው የምቆጥረው። እውነቴን ነው የምናገረው። እኔ ትክክለኛውን እውነት ነው መናገር የምወደው እና አሁን መብላትና ማንበብ አንድ ናቸው ለእኔ። ለምን ሆነ አንድ ነገር ተምሬ ነው መጽሐፍ ማንበብ ውስጥ አንድ ሰው መጽሐፍ ሲጽፍ ብዙ ጊዜ አንድ ሰው መጽሐፍ ሲጽፍ 40 ዓመት የሆነው ሰው ነው መጽሐፍ የሚጽፈው። ጥሩ መጽሐፍቶች በተለይ ብዙ ጊዜ ከዛ በፊትም በ20 ዓመትም የሚጽፉ አሉ። በጣም ምርጥ መጽሐፎች የሚጻፉት ብዙ ጊዜ 40 ዓመት የኖሩ ሰዎች ናቸው። ስለዚህ 40 ዓመት የኖረ ሰው ሲጽፍ ደግሞ ብዙ መጽሐፍቶችን ያነበበ ነው ሊጽፍ የሚችለው። አንድ ጸሐፊ የግድ ማንበብ አለበትና ስለዚህ እኔ ቁጭ ብዬ አንድ መጽሐፍ ሳነብ ማለት የብዙ ሰዎችን የ40 ዓመት ልምድ እያያዝኩ ነው። በተለይ የዛን ሰው 5 መጽሐፍ ሳነብ 5 የ40 ዓመት ሰዎችን ልምድ ያዝኩ ማለት ነው። ያው መጽሐፍ መምረጥ ጥሩ ነው። መጽሐፍ ስለሆነ ፌስቡክ ላይ የማገኘው ቀልድ ሊጻፍ ይችላል። ለቀልድ አይደለም
ጊዜ ነው የምትሰጡት ማለት እድሜ ነው የምትሸጡት አሁን ለምሳሌ እኔ አንድ መጽሐፍ ሳሰጥ ሳነብ እድሜን እየገዛውት ነው በእድሜ ነው የምገዛውና ጊዜያችሁንና መጽሐፉንም እንትን ይያላችሁ እስቲ እንመለስበታለን አንድ አድማጫለን ነው ኦኬ ተቋርጧል ስለዚህ ወደ ሐሳቡ ስንገባ መጽሐፍ ስናነብ ብዙ መጽሐፍ ባነበብን ቁጥር የብዙ ሰዎች የ40 አመት ልምድ እኔ ያስኩኝ ማለት ነው ያ ማለት ደግሞ ስራ ላይ በመከራና በመሳሳት ወይ ባለመሳሳት ውስጥ አይደለም ምንማረው ካነበብኳቸው ሰዎች ማራለሁ እንትና ተሳስቶታል ወይ ከዚህ በፊት እንትና ወይ አስፍል አልፎታል ይሄንን መንገድ ስለዚህ ምናነባቸው መጽሐፍ በተለይ የሚገነቡን መጽሐፍት መጽሐፍን እየመረጥን ብናነብ ጥሩ ጥሩ መጽሐፎችን ብናነብ የሚገነቡን ሚያሳድጉን ማንነታችንን በደንብ እንድናወጣ በጥሩ ቃላትም የተጻፉ መጽሐፍቶችን መርጠን ብናነብ መልካም ነው ወደ ጥሩ መንገድ ከቱናል ስለዚህ ከዚህ በኋላ ጥሩ መጽሐፍቶችን ማንበብ ጥሩ ቃላትን ማውጣት ጥሩ ቃላትን መስጠት እኛም ደግሞ ጥሩ ነገሮች የሚባሉበት ቦታ ብንሆን መልካም ነው በዚህ አጋጣሚ እኔ ለትልቅ ነገር መሰጠው ውሎን ነው ሰው ልጅ ውሎን ስለሚመስል በዚህም እንግዲህ አንድረስ እናነሳለን ምንውልበት ቦታ ላይ ለኛ መጥፎ ቃላት የሚነሱብን ቅጽል ስማችን መጥፎ የሆነበት ማንነታችን መጥፎ የሆነበት የሚናገሩን ሰዎች ለኛ መጥፎ ያደረጉበት ቦታ ላይ ከሆነ ቃላቶቹ የሰበሩን ስለሆነ ከቻልን ቦታን ቀይር እነዛ ሰዎች ቃላታቸውን ላይ ቀይሩልን ከቻሉ እኛ ግን ቦታ የመቀየር ምርጫ አለን ስለዚህ ምርጫችንን መርጠን ምንውልበት ቦታ ላይ ምንወደስበት ምንከበርበት ማንነታችንን ስናወጣ ሚከበርበት ጥሩ ነገር ስናደርግ የምንመሰግንበት እንጂ የሚሳቀበት ያው መቆጠብ ማለት የስግብግብነት ምልክት የሆነበት ቦታ አቋልክ ያው ስግብግብነት እንዳለመባል ሳትቆጥብ እንድትኖር ስለሚያረግ መቆጠብ የሚያስከብርበት ገንዘብ መያዝ ለነገ መስራት የሚጠቅምበት የሚወደስበት ቦታ መዋል ጥሩ ነው ቃል ሐሳብ ጨምሪና ትንሽ ደቂቃ ነው ያለን እንጨርስ እሺ እንግዲህ ሰዓታችን ያለቀ ነው ስለዚህ ቃላቶቻችን ላይ እንጠንቀቅና ደግሞ አንድ አሳይመንት ለአድማጮቻችን እንስጣቸው እንግዲህ ቢችሉ ከዛሬ ጀምሮ የሚናገሯቸውን ቃላቶች ላይ አሁን ለምሳሌ ልክ እንዳልከው ቅድም ድህነት ወይም በሽታ ወይም ችግር የሚባሉትን ቃላቶች በተቻለን መጠን አለመጠቀመው ከነሱም የሚተኳቸው ጥሩ ፖዚቲቭ የሆኑ ቃላቶች አሉ ስለዚህ እንግዲህ ድህነት ማሸነፍ ሳይሆን ሀብታም መሆን የሚል ያደረግን ቃላቶቻችንን በተቻለ መጠን ያተካካናቸው በአንድ ጊዜ ሊሆን አይችልም ግን ቀስ በቀስ ቃላቶቻችን ያተካካን ከኛ የሚወጡትን ቃላቶች ቢያንስ ጥሩ እንዲሆኑ መጥፎ ምላሾችም የትኛው ምናገኛቸው መጥፎ ምላሾች በጥሩ ብንቀይራቸውና ለኛ ብቻ ሳይሆን ለሌሎች ሰዎችም ብንተርፍና አካባቢያችንን ለራሳችን ምቹ ብናደርገው መልካም ነው ይያምናለሁ እንግዲህ በተረፈ የተመቸ የተባረከ የሚያምር ቀን ተመኘንላችሁ እጅግ ብዙ በረከቶችን መታገኙበት ቀን ይሁንላችሁ ያው ለመረቀድም የሚያገፋ ስለሆነ መረቃት ይሁንልኛል ስለዚህ በረከቱን ያብዛልን መልካም ቀን ይሁንላችሁ አብረናችሁ ቆየነው እኔ ዳንኤል ወዳጆ እኔም ቃል ኪዳን ተፈራ ነበርኩ ቸር ቆዩን መልካም ቀን